በፍጥረት መጀመሪያ ላይ ፈጣሪ በሁለተኛው ቀን ምድርንና ገነትን ፈጠረ። በተመሳሳይ ቀን መላእክቶችን ሊቀ መላእክቶችንና የገነት ጠባቂዎችን ፈጠረ። እነዚህ ሰማያዊ ፍጥረቶች በገነት የሚኖሩ ሲሆን ዝነኞቹ ሚካኤልና ገብርኤል ከነዚህ የጽብ ድንቅ ፍጥረታት መሃል ናቸው። ሆኖም በውበቱና በድምቀቱ ከሌሎቹ ወልቶ የሚታይ አካል ነበር። ስሙም ሳጥናኤል ነው። ኃያልና የተለያየ ችሎታ ያለው ሲሆን ምናልባትም በዚሁ ምክንያት ልቡ በኩራት ተሞላ። ይህም መጥፎ ስሜት ወደ እብሪተኛነት፣ ግብዝነትና አመጸኝነት መራው። ኩራት ከሰባቱ መራር ኃጢያቶች መሃል አንዱ ነው። አመጸኛው ሳጥናኤል ራሱን የተሟላና ፍጹም አድርጎ ከፈጣሪ በላይ ነኝ ብሎ በማሰብ የራሱ የሆነና ከፈጣሪ በላይ የሆነ ዙፋን ለመፍጠር ወሰነ። እቅዱንም ለማሳካት ኃጢያተኛው መልአክ በዙሪያው ያሉትን መላእክቶች አታለላቸው። እናም የውሸት አባት የሆነው ሳጥናኤል የገነትን 1/3 መላእክቶች ከጎኑ አቆማቸው። ከነሱም ጋር በመሆን ገነትን ለመቆጣጠር ጦርነት አወጀ። ሆኖም ሳጥናኤል የፈጣሪ ወዳጅ የሆኑትን የገነት መላእክት ጦር ሰራዊት መሪ ሆነው ያላሰበውና ያልገመተው ድንቅ ተፎካካሪና ተቃዋሚ ገጠመው። ሊቃነ መላእክት ቅዱስ ሚካኤል የፈጣሪን ሰራዊት ለማሸነፍ ሳጥናኤል ራሱን ወደ አስፈሪ አውሬ በመቀየር የእሳት ስለት ከያዘው ከቅዱስ ሚካኤል ጋር ገጠመ። ፈጣሪ ከጎኑ ነበርና ሳጥናኤል ቅዱስ ሚካኤልን ሊቋቋመው ባለመቻሉ ሽንፈት ገጠመው። ሳጥናኤልና ኃጢያተኛ መላእክቶቹ ከገነት ተወገዱ። እነዚህ መላእክቶች ወደ መሬት በመውደቅ በገሃነም ታሰሩ። ሳጥናኤል ግን ከዚህም በላይ ቅጣት ተጣለበት። በአንድ ወቅት ቆንጆ የነበረው መልአክ ወደ አሰቃቂው ሰይጣን ተለወጠ። ሳጥናኤልና የወደቁት መላእክቶች በገሃነም መኖር ጀመሩ። ምንም እንኳን ቢሸነፍም ሰይጣን አሁንም ፈጣሪውን ሊበቀል በመሻት ፈጣሪ በራሱ አምሳል አድርጎ ወደ ፈጠረው ድንቅ ፍጥረት ወደ የሰው ልጅ ፊቱን በማዞር ጥቃቱን ፈጸመ። እባብን ተመስሎ ወደ ገነት የአትክልት ቦታ በመግባት ንጹህና የዋህ የሆነችውን ሔዋንን ከተከለከለው ዛፍ ፍሬ እንድትበላ አሳመናት። እናም አታላይ ምላሱን በመጠቀም ሳጥናኤል አዳምና ሔዋንን ከገነት እንዲባረሩ ምክንያት የሆነውን የመጀመሪያውን ኃጢያት አስፈጸመ። ከዛ በኋላ ሰይጣን የሰው ልጆችን ኃጢያት በማሰራት ከፈጣሪያቸው እንዲርቁና ገነት እንዳይገቡ ማድረግ ዋና ጥረቱና ተግባሩ ሆነ። የፈጣሪን ጸጋ ያልተቀበለው የወደቀው መልአክ ሳጥናኤል እድሜ ልኩን የፈጣሪን ሥራ በማጥፋት ይኖራል።